ይሆናል። የሚያድን ኢየሱስ፣ የሚታደግ ኢየሱስ፣ የሚያስበልጥ ከድቅድቅ ጨለማ የሚያድን ሰዎችን የሚጠራ አዳኝ የሆነ ብቸኛ የህይወት መንገድ የሰው ልጅ ሁሉ ተስፋ ኢየሱስ ነው። የዓለም መድኃኒት ኢየሱስ ነው። ሞት ያላሸነፈው ኢየሱስ ነው። መቃብር ያላዘው ኢየሱስ ነው። የጀግኖች ሁሉ ጀግና ኢየሱስ ነው። ስሙ ኢየሱስ ይባላል። እሱ ሕያውና ዘላለማዊ ነው። መንግሥቱ አይናወጥም፣ ስልጣኑ አይሻርም፣ ለዘላለም ይኖራል። ኢየሱስ ያድናል። መጽሐፍ ሲናገር ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅማል? ወዳጄ ሌብነት እሱ ኃጢአት ነው። ሰውን መግደል ኃጢአት ነው። ዘረኝነት ኃጢአት ነው። ኢየሱስ ከዚህ ርካሽ ሕይወት ነፃ ሊያወጣ ይችላል። ጀግናው ኢየሱስ ይችላል። ኃያሉ ኢየሱስ ይችላል። እናንተ ወጣቶች ኢየሱስ ያድናል። እናንተ ኃያላኖች ኢየሱስ ያድናል። ይህ ዓለም ብዙዎችን እንዳላስተናገደ ከእኛ በፊት የነበሩት ኃያላኖች ነበሩ፣ እነሱም አልፈዋል። ይህ ዓለም እኛን በተራ ታስተናግዳለች። አንድ ቀን ይህ ዓለም ያልፋል። ኢየሱስን ማመን ግን ማረፍ ነው ወዳጆቼ። በኢየሱስ ማመን ከዘላለም ሕይወት ወደ ዘላለም ሕይወት መሸጋገር ነው። ቀን ሳለ የአባቴ ብሩካን ነግራችኋለሁ። መጽሐፍ እንደሚናገር ደም ግባት ከንቱ ነው፣ ውበትም ይረግፋል። አንድ ቀን የሚታይ ነገር ዛፍ ከዛፍ ላይ ቅጠል እንደሚረግፍ አንድ ቀን ይረግፋል። ዛሬ ግን ጉልበት ሳይከዳ አቅም ሳይከዳ ቀን ሳለ እነግርሃለሁ። እረ ኢየሱስ ሕይወት ነው። የአገሬ ልጆች ስሙ፣ እርሱ የዘላለም መንገድ ነው። ስሙ፣ እርሱ አማራጭ የሌለው መንገድ ነው። ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። አንድ ወቅት ላይ መጽሐፍ ቅዱስ ሲናገር በዘፍጥረት ምዕራፍ 6 ላይ እንደዚህ ይላል፣ ኖህ የሚባል በዓለምን በጽድቅ የኮነነ በኃጢአት ላይ በጽድቅ የተገለጠ አንድ ሰው ነበር። በዛን ዘመን ሲጋቡና ሲያገቡ ሰዎች በስስት በራሳቸው ሕይወት ላይ አመፅን ሲያካሂዱ የእግዚአብሔር ቀን ደግሞ ድንገት ወደ እነሱ እንደምትመጣ ማንም ያሰብ አልነበረም። አንድ ቀን ግን እግዚአብሔር ተናገረና የራሱ ቀን ሲመጣ የምታዩት ብርሃን ለአባት የሚያስረክብበት የራሳቸውን ስልጣን ብርሃናት ቢሆኑ ጨለማ እንኳን ስልጣናቸውን ለፈጠራቸው ለእግዚአብሔር የሚያስረክቡበት ቀን አለ። ማንም ሊያድን የማይችል አንድ ቀን አለ። ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ በክብር ይመጣል። በዛ ዘመን ኖህ መርከብ ሰራ። በጽድቅ ዓለምን ኮነነ። ኃጢአተኞችን ይነግራቸው ነበር፣ ንስሐ ግቡ ይላቸው ነበር። ሰዎች ግን አይሰሙትም። ምክንያቱም የሚኖሩበት ዓለም አንድ ቀን እንደ ወረቀት እንደምትጠቀለል አያምኑም ነበር። ብርሃንን እያለ እያዩ ገና እንኖራለን እያሉ በዚህ ዓለም ደስታ ገብተው የዘላለምን ሕይወት ማሰብ ዘንግተው ሳለ የጌታ ቀን ድንገት ወደ እነሱ መጣ። መጽሐፍ እንደሚናገር ከኖህ ቤተሰብ በስተቀር በዛ ዘመን ማንም ለቀረ የተረፈ ሰው እንዳልነበር ይናገራል። መጽሐፍ እንደሚናገር በማቴዎስ ወንጌል ምዕራፍ 24 ላይ በኖህ ዘመን እንደነበረ በዚህ ዘመን እንደዚህ ይሆናል። ስሙ እናንተ፣ ጌታ ሊመጣ ነው፣ ንስሐ ግቡ፣ የእግዚአብሔር መንግስት በመካከላችሁ ናት። ማንም ባላሰበ ቀን ጌታ ይመጣል። የዛን ዘመን ደግሞ ያፌዙት በወንጌል ላይ የቀለዱት ዋይ ዋይ እያሉ በውጭ ይቀራሉ። እነዚያ አምስቱ ቆነጃጅት በክርስቶስ ያመኑት ከኃጢአት ጋር እምቢ ያሉት የኃጢአትን ገበታ የተጠየፉት በዘመናቸው እግዚአብሔርን በመፍራት ጽድቅና ተጽዕኖን የፈጠሩት እነሱ ግን ከአባታቸው ወደ ዘላለም ክብር ይገባሉ። ዛሬ ቀን ሳለ እነግራቸዋለሁ ወዳጆቼ፣ ጌታ ሊመጣ ነው፣ ንስሐ ግቡ። ከአመፅ መንገዳችሁ ተመለሱ። ከኃጢአት መንገዳችሁ ተመለሱ። ኢየሱስ ጌታ ነው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል። ልባቸው የተሰበረውን እጠግም ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትን መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ እግዚአብሔር ልኮኛል ይላል። ኢየሱስ ጌታ ነው። እናንተ ዛሬ የምታለቅሱ ልትደሰቱ ጥቂት ቀን ቀርቷል። ደስ ይበላችሁ። አመፅን አናደርግም ብላችሁ ለቃሉ የወገናችሁ ዕለት ዕለት ስጋችሁን በእግዚአብሔር ቃል አስራችሁን ለጽድቅ የምትኖሩ ጌታ
ወዳጅ አንተ ልታደግ ወደ ዓለም ልጁን የላከው እሱ ያፍርብህም ዛሬም ብትመጣ የምህረት ደጅ ክፍት ነው ላንተ ወዳጅ እነግራለሁ ኃጢአት ገዳይ ነው አመጽ ገዳይ ነው ዛሬ ቀን ሳለ ነፍስን እንድትበሽ ቃሉን ይሸመግታለሁ ናንተ ባለም ዙሪያ ናችሁ የምትሰሙ ወደ እግዚአብሔር ቃል ተመለሱ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ኢየሱስ ክርስቶስ እርሱ የዘላለም ሕይወት ነው እርሱ ብቸኛ መንገድ ነው እርሱ ብቸኛ የዓለም ብርሃን ነው ኢየሱስ ያድናል ኢየሱስ የተሰቀለው ክርስቶስ ነው ህይወት ኢየሱስ ነው መንገድ
ኢየሱስ ነው። ብቻኛ የሰው ዘር መድኃኒት ኢየሱስ ነው። እውነት ነግራችኋለሁ። ብቻኛ የሰው ዘር መድኃኒት ስሙ ኢየሱስ ነው። ስሙ ክርስቶስ ነው። የህይወት ትርጉም የጠፋባችሁ በመጠጥም በሱስ የተጠመዳችሁ እናንተ ኢየሱስ ይቀበላችኋል። እናንተን ኢየሱስ ሊያነጻ ነው። በመስቀል ያሸነፈው ኢየሱስ ብቻ እሱን ሞት ያሸነፈ ኢየሱስ ብቻ ነው። ስሙ እናንተ ሞት የሚባል ጉዳይ አለ። ሞት የሚባል ድንገት ይዞ የሚሄድ ነገር ግን ሁለተኛ ሞት እንዳትሞቱ። የዚህ ዓለም ሞት አይደለም፣ ይሄ እንቅልፍ የሚባለው አይደለም። ሁለተኛ ሞት አለ። ሞትን እያጣጣሙ ወደ ሞት መሄድ ከዛ እንድታመልጠው። ሄይ መድኃኒት ኢየሱስ ነው። መንገድ ኢየሱስ ነው። እውነት ኢየሱስ ነው። ኢየሱስ ጌታ ነው። ስሙን እንገራችሁ። ዛሬ ደረጃ ሰጥቶ ይህ ዓለም በመጠጥ የሚነዳችሁ ወጣቶች፣ በጫት የሚነዳችሁ ብትሆኑ ጌታ ኢየሱስ ካደከመ ከበረታብህ ከዛ ከበረታብህ ኃጢአት ልታደግ ይችላል። ይኸው ንስሐ ግቡ። ዛሬ ፍጹም ሰው እንድትሆኑ ካላችሁበት አዘቅት እንድትወጡ መንገዱ ኢየሱስ ነው። ስሙ እናንተ ከፍተኞች፣ ኢየሱስ ያድናል። ኢየሱስ ጌታ ነው። በኢትዮጵያ ምድር ላይ በጌታ በኢየሱስም ሰላምን እናውጃለን። በጌታ በኢየሱስም ረፍትን እናውጃለን። በመንግስታት ላይ ሰላምን እናውጃለን። የሰላም ጠላት የተመታ ይሁን። ቅጠል ከዛፍ እንደሚረግፍ የኢትዮጵያን መረጋጋት የሚጠላ ወገቡ የረገፈ ይሁን። በጌታ በኢየሱስም ኃጢአትን በእግዚአብሔር ቃል እንሞግታለን። በኢትዮጵያ ምድር ከዚህ በኋላ ሰላም ይሆናል። ሰላም ይሆናል። ትውልዱ ኢየሱስን ፈላጊ ሰው ከኢየሱስ ጋር ሲጣበቅ የሰላም ሰው ነው የሚሆነው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ! እረ ያድናል ኢየሱስ! ኢየሱስ! ሃሌሉያ! ይችላል፣ እግዚአብሔር ይችላል። ¡Gracias!
ለነሱ ምንሰጠው ስጦታ አለን ይወላችሁ የእግዚአብሔር ቃል አንዱ የእግዚአብሔር ቃል ለውነት የወደቁትን ማንሳት ነው ድሆችን መመገብ ነው ታውቃላችሁ የኛ ኢየሱስ ድሆችን ረግጦ አያልፍም አረ ያድናል ኢየሱስ ሰውነትን ብቻ አይፈውስም ውስጥንም ጭምር ይፈውሳል ጉስቁልናን ይሽራል ለዚህ ዝይት ሰበሰቡ ጎዳና የሚባሉት ከዚህ በኋላ በጌታ በኢየሱስም በኢትዮጵያ ምድር ላይ ጎዳና የሚባል ስም ይቀራል በኢየሱስም ይቀራል በኢየሱስም እናንተ ኢትዮጵያውያን ይቀራል ከዚህ በኋላ ጎዳና የሚባል ስም ይቀራል እኛ የኢትዮጵያ ልጆች ናቸው እናነሳቸዋለን ተስማምተን እናነሳቸዋለን ኢየሱስ ያድናል ዛሬ ከዚህ ስብከት በኋላ ከዚህ ጸሎት በኋላ ለምድራችን እንጸልያለን አጋንንትን ወገዋለን ኢየሱስ ያድናል በሰማይ ቢሆን በምድር አጋንንት ሚንቀጠቀጥለት አንድ ስም አለ እሱም ኢየሱስ ነው አንድ ሚርበደበድለት ስም አለ እሱም ኢየሱስ ነው አጋንንት ሚደነግጥለት አንድ ስም ኢየሱስ ነው እሱ መላእክትን አይፈራም ኢየሱስን ግን ይፈራዋል ኢየሱስን ስሙን መስማት መቋቋም አይችልም ዛሬ በኢትዮጵያ ምድር ላይ የሚደገመውን ድግምትና ሟርት በኢየሱስም እናፈርሳለን በኢትዮጵያ ዙሪያ ላይ የሚደገመው ድግምትና ሟርት በኢየሱስም እንገለብጣለን በኢየሱስም እንገለብጣለን ስሙን ይዘን ወጥተናል በኢትዮጵያ ምድር ላይ ሰላም ይሆናል ስሙን ይዘን ወጥተናል የኢትዮጵያ ወጣቶች አይምሯቸው ይፈወሳል እናጠቃለን ከኃጢአቱ እናጠቃለን ደሙን ይዘን ጣልቃን ገባለን ከሱስ እናድናቸዋለን ኢየሱስ ያድናል ሃሌሉያ ተሰቀለው ክርስቶስ አሰብከዋለሁኝ እኛስ የተሰቀለው ክርስቶስ አሰብከዋለሁኝ ማንም በክርስቶስ ሊሆን አዲስ ፍጥረት ነው ይላል መጽሐፍ ቅዱስ ዛሬ ሳታውቁ ከገባችሁበት ከዛ ችግር መውጣት ከፈለጋችሁ ብቻኛው መንገድ ኢየሱስ ነው እኛን የለወጠን
ራሳችሁ ላንገሳችሁ ከገባችሁበት ዳርክ እንድትወጡ በጌታ ፍቅር ልጠራችሁ ፈልጋለሁ። ኑን እጸልይላችኋለሁ። እኔ ጸልያለሁ። ጌታ ከገባችሁበት ችግር ሊያወጣችሁ ይችላል። ከሱስ ቢሆን ከመጠጥ ቢሆን ከማጨስ ቢሆን እምቢ አላችሁ መውጣት ያቃታችሁ እውነቴን ነው የምላችሁ። እኛን የለወጠ ኢየሱስ እናንተን ይለውጣል። ከራስ ወጣችሁ ሌሎችን ወደ መድረስ ነው የምትገቡት ወገኖቼ። ልጸልይላችሁ ስትል ኢየሱስ ግን ብቻውን መድኃኒት ነው። ኢየሱስ ያድናል ወገኖቼ። ኑ ወደዚህ ጸልይላችኋለሁ። ንስሐ መግባት የምትፈልጉ እንደ አዲስ ከጌታ ጋር መቀጠል ፈልጋለሁ። ከጌታ ጋር ሄጄ ሄጄ ነው መካከል ላይ ብሬክ ያደረኩት። አሁን ግን ቀጥላለሁ። ቀን ሳለ አምልጬ የጌታ መሆን ፈልጋለሁ የምትሉ ወይ እንዴት ድንቅ ዜና መሰላችሁ! የጌታ የመሆንን ያህል የሚያከብር ነገር የለም በዚህ ዓለም ላይ። አንድ ጊዜ ነው የምትኖሩት ወገኖቼ። አንዴ ስትኖሩ ደግሞ እድል ስጡ ለዚህ ጌታ። ህይወታችሁ እንዲያምር ከፈለጋችሁ በተለያየ በሽታ የምትሰቃዩ ኑ ጸልይላችኋለሁ። ወደዚህ ነው ጌታ ኢየሱስ ዛሬ በህይወታችሁ ከባድ የሆነውን ተራራ እየነደለ ያልፋል። ያነቃችሁን ገመድ ይበጥሰዋል። ኢየሱስ ብቸኛ የህይወት መንገድ ነው። ኑ ወደዚህ ጸልይላችኋለሁ። እዚህ ጋር ሁኑ። ሃሌሉያ ስሙ። አንዳንዶች ደግሞ ሰይጣን ስከሳቸው እንዲህ አደባባይ ላይ ኢየሱስ ይሰበካል ይላሉ። ኢየሱስ አደባባይ ላይ ይሰበካል። በሱ ያላፈሩትን እግዚአብሔር በአብ ቀኝ አያፍርበትም። ስሙ ልንገራችሁ፣ አደባባይ ላይ ስጋችሁን አዋርዳችሁ ኢየሱስን ብታከብሩ ትከብራላችሁ። አደባባይ ላይ ኢየሱስ ከከበረባችሁ እናንተንም አደባባይ ላይ ያከብራችኋል። አትፍሩ። ኢየሱስ የህይወት ብቸኛ መድኃኒት ነው። የሰው ዘር መድኃኒት እስካሁን አልተገኘም ወገኖቼ። የተገኘው ግን ዘመን የማይሽረው ጠራረገ። መጽሐፍ እንደሚናገር የመዳን ቀን ዛሬ ነው ወገኖቼ።